አሽሩካቻናል አቃችንም ቢሆን እኮ በአለም አቀፍ ደረጃ ተመርምሮ ያበሻ ወንዶች ተጽፈናል እንዴ የትም እኮ አታገኙትም ሀ ዩቲዩበሩ ኢቢኤስ ቴሌቪዥን ሐሳቤን ሰረቀው ፕሮግራሜን ሳስፈቅደኝ የራሱን አደረገ እያለ ነው ታገብኛለሽ ወይ ነው ታገብኛለሽ ኧረ በለው ለሳክለጫው ታላም ማርካማቶ ወራሽሩካ ቻናል ገብተው ይቀውጡ ይምላችሁ እናንተው አሽሩካ ነኝ በቀድሚያ ለመላው የእስልምና እምነት ተከታይ ለሆናችሁ መልካም በዓል እንዲሆንላችሁ መኝላችኋለሁ የጾሙ ጊዜ ጥሩ እንደነበረ አስባለሁ መልካም ጊዜም እንዳሳለፋችሁ ተስፋ አለኝ በዓሉም ደግሞ ፈታ ቻባቻቻ ይሆን እንዲሆንላችሁ መኝላችኋለሁ ወደ ጉዳያችን እንገባለን አሽሩካ የምርቶች ምርጫ ይቀጥላል አይዘንድሮ ዩቲዩብ ላይ መቼም የማይሰማ ነገር የለም ጦርነት ሰምተናል ፍቅር በጥብጥ ምናምን የስድብ አይነቶች ሰምተናል አንዳንድ አስገራሚ ታሪኮችም አይተናል ሰምተናል ከዛ ውስጥ ደግሞ አን በካናዳ የምትኖረው እህታችን ታሪክ የብዙ ሰዎችን ቀልብ የሳበ ነበር ያው CCTI በሚልም ተታወቃለች ከወራት በፊት አንዳንድ ነገሮች ተፈጥሮ ነበር ይሄ ቪዲዮ ትዝ የሚላችሁ ከሆነ ዊንድዘር ከተማ ነው ያለሁት ሰዎች በርግጥ ሊያዩ ወሊያቆኝ ይችላሉ አዎ ቼሌንጅ እንደምታቋት የተለያዩ ነገሮች ተፈጥሮ ነበር ወደ ኢትዮጵያም ሄደች ለመረጋጋት ሞከረች አሁን ተመለሳ ደግሞ ይኸው ሚገርም ታሪክ ውስጥ ገብታለች የፍቅር ግንኙነት በሚገርም ሁኔታ ሟሟ ጀምራለች ማለት ነው what is called vedashal I say wadhallo and you say wadshallo thank you see at least አንድ የቦስኒያ ዜግነት ካለው ሰው ጋር ይኸው ፍቅር በፍቅር ሆነናል ጨሰናል ፍቅር ውስጥ ተጣምደናል ይያሉ ነው ይመቻቹ ከማለት ወጪ ሌላ ምን ማለት እንችላለን እኔ እኮ ይገርመኛል የዘንድሮ ነገር ፈታ ማለት ውስጤ ነው የምትለው CCTI ሃሁ ምናምን የተለያየ ቋንቋ ያስጠናችሁ ነው እንግዲህ ፍቅር በአማርኛ አለ አብዱኪያር ማናዮ ጉዴ ለመቼስ ዝም ብለህ መታዘብ እኮ ነው ማየት ነው መስማት ነው ምን ታረጋለ ዘጠነኛው ሺ ነው በዘጠነኛው ንጉስ ያሳለፈችው አስቸጋሪ ጊዜ ነው አውቃለሁ አብሪያት ሆኜም ይሄንን ህይወቷን ደስተኛ ለማድረግ ተዘጋጀች ያለው በቃ ፍቅር በፍቅር ሆነናል ሲልም ተናግሯል ያጣጣም ነው ምን ተሆኑ ነው እንግዲህ ከሳምንቱ አስገራሚው ታሪክ ሆኖ አግኝቻለሁ አንዲነች እንግዲህ ህይወት ምን ታረጋለ ይመቻቹ ደስ ይበላቹ ከማለት ውጪ ምን እንላለን አንድ ኮማች እንዲብላ አይቻታለሁ አቤት ያበሻ ወንዶች እንግዲህ ተቃጠሉ ካሁን በኋላ ቆማችሁ ትቀራላችሁ እንጂ እናንተን አናገባ ማላለችም አረባክሽ አረረረረ አላሉ ቀረንባቹ አይገርማቹም ያበሻ ወንዶች ንጥት ፍጥክ ፍክት ምናምን ያለነ እንዴ በጣም ያበሻ ወንድ ስድብ እዚ ሶሻል ሚዲያ ላይ በስቷል ምንድነው ይሄን ያክል እንዴ እነችና እንዴ ነፍሴ ነው በመድሪያ ጸደቅሽ ልቤ ነው በፍቅር ያጠመቅሽ ዓለም በጄ ምን ይጎድልብኛል ፍቅር ንግስ ታንቺና ድሎኛል መርጦኛል የህይወቴ በጣም ጎበዝ ቺሊጅ ኢንስታግራም ላይ ነው ማቃት ዩቲዩብ ላይም ገነት ታደሰ ትባላለች አሪፍ ስራ ነው የምትሰራው ድምጿም አሪፍ ነው በርቺ ማለት ፈልጋለሁ የተለያየ አዳዲስ እንደዚህ ሚጦ ተፈራ እንደዚህ የሚባሉ ኢንስታግራም ላይ ጀመሩ አሉ እስቲ ሌላ ቀን ሰብሰብ አድርጌ እንደዚህ አዳዲስ ራዶብሊ የሚባልም ገራሚ የሆነ ልጅ አለ እና እነዚህን እስቲ አንድ ቀን ሰብሰብ አድርጌ ሪቪው አረጋግባችኋለሁ ጀማሪ ነው ማያበረታታ ነው እንዴ እነሱ ሲያለኛ ማናላቸው ወገን ያው ስንት አይነት ልክስክስ ወንድ እንዳለ ስንት አይነት ወርቅ የሆነ ወንድም እኮ አለ አበዛችሁት የታወቀ ነው ሴቶች ላይ የሚጫወቱ ወንዶች አሉ ሐሰተኛ ወንዶች አሉ ብዙ አይነት መከራ ውስጥ ሴቶችን የሚጥሉ ወንዶች አሉ የታወቀ ነው ሴቶችም አሉ ወንዶች እኮ ችግራችን ነው ሶሻል ሚዲያ ላይ መናገር ጸባይ ስለሌለብን ነው እንጂ አብዛኛውን ጊዜ የሴቶች ማጭ እንደተጭበረበሩ ምናምን ነው የሚሰማው ለዛ ነው ሴቶች የተለያየ ችግር እንደደረሰባቸው እንጂ ስለሚያወሩ ነው እንጂ ወንዶች ላይም እኮ ብዙ ነገር ይደርሳል እንዴ ወገን
እና አቃችንም ቢሆን እኮ ባለም አቀፍ ደረጃ ተመርምሮ ያበሻ ወንዶች በቃ ሴቶችን ከመያስደስቱ ወንዶች መካከል ተብሎ ቶፕ ሊስት ላይ በቃ መዝገብ ላይ ሳፍሯል እኮ ጊነስ ሪከርድ ምናምን ሄዳችሁ አገላብጡ ተጽፈናል እንዴ የትም እኮ አታገኙትም ሀ እና አንዷ ነች በእንግሊዘኛ እንትን ኢንስታግራም ላይ ያየሁት የሆነ ቪዲዮ ያበሻ ወንዶች የምትባሉ ቆሻሾች ስትረ በስማም ሶስተኛው ያለም ጦርነት እንዳታስጀምሩን እንዴ የምር ኳስ በመሬት አርጉ እንዴ ጭራሽ አበዛችሁ ምርጫችሁ መብታችሁ ነው ነጭ አገባችሁ ጥቁር አገባችሁ ኢትዮጵያ አገባችሁ የፈለጋችሁ ካበሻ ወንድም እኮ የተወለዳችሁ አትመስሉም አንዳንዶቻችሁ ስትሉ ኧረ በስማም ወይ በሊባኖስ የሚገኙ ወገኖቻችን ላይ የደረሰ ያለው ነገር ታውቁታላችሁ ሚዲያ ላይ በብዛት እየተወራ ነው እና በጣም የሚያስገርም ነገር በትላንትና 2 May 21 በረራ ነበር ተብሏል እና በዛ በረራ ላይም 13 ሰዎች ብቻ ተጉዘው ወደ አገር ቤት እንደሄዱ ነው የተነገረው እኛ ለኛ መንግስታው ያሉኑ በራሳቸው ይችላል የሚንቀሳቀሱ ግሩፖች ናቸው ይሄን መረጃ ያወጡት እና ይሄ ሁሉ ሰው እየተሰቃየ ገንዘብ የለንም ምን የለንም ተቸግረናል ወደ አገራችን መግባት እንፈልጋለን እያለ ምክንያቱ ምንድነው እንደዚህ የሆነው ካላችሁ $680 ለአንድ ፍላይት ከፈሉ መባላቸው ነው ከዚህ በፊት $430 አካባቢ ነበር ለደርሶ መልስ እንኳን የሚከፍሉት ማለት ነው አየር መንገድ ምንድን ነው? ያጣሁን ገንዘብ ለማካካስ ነው ወይ? እንደዚህ አይነት ፕሮግራም ይዘህ መጣሁ? ጥያቄ ነው ጥያቄያችን ነው እና በእውነት ጉዳዩ በጣም በጣም ነው ያናደደኝ ምክንያቱም በጣም ሰው እየጮኸ ነው እንደተቸገረ እየተናገረ ነው ይሄ በረራም በነገራችን ላይ ስፔሻል ፍላይት ተብሎ በረራ እንዲያደርጉ ነው የተመቻቸው ነገር ግን አላማው ያላሳካ አይነት በረራ ማካሄድ ምንድን ነው? ይህንን ዋጋ የሰሙ አሰሪዎች እንኳን ምንድን ያሉት? ይህን ያክል ገንዘብኛ ቢኖረን ልጆቻችንን ለእኛ የሚሰሩልንን ለምንድን ነው የምንልከው? እና ይህን አይነት ገንዘብ የለንም ዋጋውን በጣም የተጋነነ ነው የሚል አይነት ሀሳብ ነው የሰጡት ሪታ ሰጋሪያን አራማሊ ሚል አይነት ስም ያላቸው በዚህ ጉዳይ በሊባኖስ የሚገኙ ወገኖቻችንን በጣም ተበሳጭተዋል አይደሉም እነሱ ጉዳዩን የሚያክሰው በጣም የሚያናድድና የሚያበሳጭ ነው ምን ብዬ እንደምቆምት ራሱ ግራ ገባኝ እንባዬ ይመጣል ይጨንቀኛል ደራሽ እንደሌለን ሀገር እንደሌለን እኛ የምን ሀገር ዜጋ ነን ወገን አለን ያልነው ካልደረሰልን በሰው አገር ላይ መካድ ምን ያይል ምን ይባላል የሚል አይነት በጣም የሚያሳዘን ቲጂ ማን የተባለች እህታችን ነች ፌስቡክ ላይ ኮመተችው እና ይሄ ነገር ፌር ነው ወይ በአጠቃላይ ማለት እንዴ ሐላፊነት ላይ ያሉ ሰዎች ምንድነው አይታያቸውም ወይ የሰው ችግር አይታያቸውም የተለያዩ ነገሮችን ማሰብ እንችላለና በጣም በጣም ኢሪስፖንሲብል የሆነ የዋጋ ተመን ነው የወጣው የተካሄደው ነገር ሀገርን የሚያከስር ነገር ነው እንጂ ጠቃሚ የሆነ ነገር አይደለምና ይሄ ነገር ቢታሰብበት መልካም ነው ባይነኝ ሊመለከተው አካል በርግጠኝነት ይሄም በዚህም በዛም መረጃ ይደርሳችኋል ታቆታላችሁ ይሄ ነገር ብታስቡበት ጥሩ እስቲ ተውት እንርሳው ፈጣሪ ይሁናችሁ እዛ አካባቢ ያላችሁ ወገኖቻችን አይዟችሁ እግዚአብሔር ከእናንተ ጋር ይሁን በርቱ ነው የምለው ዩቲዩበሩ ኢቢኤስ ቴሌቪዥን ሐሳቤን ሰረቀው ፕሮግራሜን ሳስፈቅደኝ የራሱ አደረገ እያለ ነው እንዴ ኧረ በለው ሚኮ ማይክ የተባለ ፕራንክ በማድረግ በኢትዮጵያን ዩቲዩበሮች ዘንድ ቀዳሚ ነው ለው የተመልካች ቁጥር ከፍተኛ ፕራንክ ቪዲዮዎችን በመስራት የሚታወቅ ልጅ ነው ሚኮ ከኢቢኤስ ቴሌቪዥን ጋር ምን አገናኘ ልትሉን ትችላላችሁ ታገብኛለሽ ወይ ነው ታገብኛለሽ ወይ ቀጣዩ የዩቲዩብ ጦርነት የሚፈጠረው በሐሳብ መመሰራረቅ ነው ምንም አጠርጥሩ ሚኮ ማይክ የነበረውን ሐሳብ ለኢቢኤስ ቴሌቪዥን እንዳቀረበ ነው ያንም እንግዲህ እንመለስላለን ሐሳብን አይተን ገምግመነው የሚሆን ከሆነ እንቀበላለን ብለው ሸኙት ከሸኙት በኋላ አጅሬዎች እየጠበቃቸው በመሃል ላይ ታገብኛለሽ ወይ የተባለውን ፕሮግራም እንዳዘጋጁት ነው እና ምንድን ነው የተፈጠረው ተመሳሳይ ይዘት ያላቸው ፕሮግራሞች ናቸው ቀድሞ የተጫነው ደግሞ እንደዛ አይነት ቪዲዮ ሚኮ ማይክ ላይ ነው ቀጥሎ ደግሞ ያው ኢቢኤስ እሁድ መዝናኛ ፕሮግራም ላይ ሰርፕራይዝ ለማድረግ ወደዚህም ወደዛም ሳንል 80-90% ፕሮግራሙ ተመሳሳይ ነው ቀድሞ ደግሞ የቀረበው ሚኮ ላይ ነው ስለዚህ ይሄ ሐሳብ የሚኮ የመሆን እድሉ ሰፋ ያለ ነው በእኔ እይታ ማለት ነው እና እውነታው ምንድን ነው አሁን ከሚኮ በኩልም የቀረቡ ነገሮች አሉ ፕሮግራሙ ተመሳሳይ እንደሆነ ነው
ነገር ግን እነዛ ሰዎችን በራሳቸው አስበው ይስሩት ወይ ደግሞ ከሚኮ ጋር ተነጋግረው ይስሩት ምናቀው ነገር የለም። ምክንያቱም እንደዚህ አይነት ዓለም አቀፍ ፕሮግራሞችም ተመሳሳይነት ያላቸው ይቀርባሉ። እኔ አንድ ነገር ለወደፊቱ ዩቲዩበሮች በተለይ እንደዚህ አይነት ኦፊሻል የሆነ ኮሙኒኬሽን ስናደርግ መፈራረም አለብን ወይም ደግሞ ኢሜል የተሻለ ነገር ኢሜል መጠቀሙ ተገቢ ነው። ምክንያቱም አሁን እኔ ሚኮ ምንም ለነሱ የጻፈበት ማስረጃ ወይ ከነሱ ጋር የተነጋገረበት ማስረጃ አላየሁም። ፕሮግራሙ የሚኮ ሊሆን እንደሚችል መገመት ብችልም ነገር ግን ምንም አይነት ኦፊሻል የሆነ ማስረጃ አላየሁበትም። ተነስቶ መጽሐፍ ከልኝ አላየሁም እንደውም አንተ ሚኮም የምትባል ልጅ አላቀህ ቢለውስ ኢቤስ መረጃ ማስረጃ የታለ? አላቅም እንግዲህ። ኦ ይሄ የአንድ ፕሮግራም መሰረቀ አድርጌ አላየሁም። እኔ እንኳን ይሄ ነገር እንኳን ቢሆን ክሬዲቢሊቲ እንደዚህ አይነት ትልቅ ቴሌቪዥን እንግዲህ በጣም በርካታ ተከታታዮች ያሉት በሀገር ውስጥ ከፍተኛ እንትን ተቀባይነት ያለው አንድ ቴሌቪዥን ከአንድ ግለሰብ ዩቲዩበር ላይ ሐሳብ መስረቅ ከጀመረ ሚቀጥለው ነገርስ? ብዙ ሐሳብ ይፈልቃል። ዩቲዩበሮች በቀን በግል የምንንቀሳቀስ ዩቲዩበሮች ብዙ አይነት ፕሮግራሞች እናቀርባለን። ኢቭን አንዳንድ ፕሮግራሞቻችን በቴሌቪዥን ላይ ከሚቀርቡ ፕሮግራሞች የተሻሉ የሆኑ አሉ። በጣም ብዙዎቹ ዩቲዩበሮች በደም ካያቸዋቸው በቴሌቪዥን ላይ እንኳን ቀርበው ማያውቁ በጣም ጥራት ያላቸው ኳሊቲ ሐሳብ ያላቸው ፕሮግራሞች ይቀርባሉ። እና ወደፊት እየዘረፋችሁ የቴሌቪዥን ፕሮግራማችሁ ላይ የምታቀርቡት ከሆነ የት ሄደን ነው አቤት የምንለው? እንዴት ነው የምንጠይቀው? ይሄ ለወደፊቱም ቢሆን አጠያቂ የሆነ ጉዳይ ነው። እና ሚኮ ይሄንን ጠይቋል። እኔ በዚህ ጉዳይ የሞራል ካሳ ፈልጋለሁ። ኢቤስ ቴሌቪዥን ጠርቶኝ ይቅርታ እንዲጠይቀኝ ፈልጋለሁ። እንዲሁም ደግሞ በተጨማሪ የኢቤስ የወራዊ ገቢው 10% ለትንሽ ጊዜ ሞራሊ እስኪስተካከል ድረስ 10% ይሰጠኝ። አዎ 10% ምን ፐርሰንት ይቆረጠልኝ ብሏል ኢቤስ። ማብራሪያ ይሰጠው ይሄ ልጅ እንዴ ነችና አልታወቀም ምን አልተባለም ተብሎ በቃ ሐሳቡ ተወሰደና ቴሌቪዥን ላይ የራሳችሁ አረጋችሁት። እንዴት ነው ኢቤስ? ለወደፊቱም ስጋት አለብን። ይሄ ነገር በተቋጨው ጥሩ ነው። በሰላም ብትጨርሱት ወይ የሆነ ነገር ብትሉ ጥሩ ነው። ሌሎቻችንም ይሄ አጋጣሚ ትምህርት ይሆናል። ምርቶቼ የዛሬ ፕሮግራም ይሄንን ይመስል ነበር። ዘና ፈታ እንዳላችሁ ገምታለሁ። ባላችሁ በሰላምና ፍቅር እንዲሆንላችሁ መኝላችኋለሁ። በድጋሚ የእስልምና እምነት ተከታይ ቤተሰቦቼ፣ ቻናሌ ቤተሰቦች፣ ተከታታዮቼ መልካም በዓል እንዲሆንላችሁ፣ ለመላው የሙስሊም ህብረተሰብ ደስ የሚላችሁ በዓል እንዲሆንላችሁ መኝላችኋለሁ። በሚቀጥለው ቪዲዮ እንገናኛለን። እኔ አልቆርጥም ተስፋ። አሽሩካ የምርጦች ምርጫ።